سكر نشتا باتي بفكش مأزا سلام استاني متسجي أفاش ندروش بالوبات لو سكر عال أو كان مونا سانك سكر سانتا كمان نول شاي بنا دابو كيكوش لسلسة متتوش كراميلا نا شاكولاتوش አነሰም በዛ ያለ ስኳር አይታሰብ ስኳር በተፈጥሮ በእጽዋቶች ውስጥ ቢገኝም ዛሬ ግን የምናወቀው በፋብሪካ ውስጥ በብዙዋን የሚመረተውን ስኳር ነው ስኳር ከድንች ለስኳር ምርት ከሚሆኑ ስራስሮችና ግንዶች እንዲሁም በአርቲፊሻል መንገድ ከኬሚካሎች ማምረት ይቻላል ነገር ግን በሀገራችን በገበያ ላይ የምናገኘው ስኳር በዋናነት ከሸንኮራ ነው የሚመረተው በስኳር ፋብሪካዎች አካባቢ በሰፋፊ እርሻዎች የሚለማው ሸንኮራ ውስብስብ የምርት ሂደትን አልፎ ነጭ ስኳር ይሆናል የስኳር ምርት ከፋብሪካው ጎን ለጎን የመስኖ ምህንድስና ጥበብ የመካናይዝድ እርሻ ሳይንስ የግብርናና ጽዋት ሳይንስ እንዲሁም የትራንስፖርትና ስርጭት ስራን ይፈልጋል የሀገራችን የኢትዮጵያ ስኳር ኢንዱስትሪ ታሪክ የሚጀምረው ከሁለተኛው ዓለም ጦርነት በኋላ እንደ አውሮፓውያን አቆጣጠር በ1951 አካባቢ ከዛ በፊት ስኳር ኢትዮጵያ ውስጥ እንብዛም የማንጠቀምበትና በጥቂት ማህበረሰባችን ክፍል ተወስኖ የሚዘወተር ነበር ከ1950ዎቹ በፊት በሀገራችን ስኳር ስለማይመረት በሀገር አቋራጭ ነጋዴዎች አማካኝነት ነበር ስኳር ወደ ሀገራችን የገባው። ከውጭ በሚገባው ስኳርም ሀገራችን አነስተኛ ፍጆታን ታሟላ ነበር። በሀገራችን ምስራቁ ክፍል በተለይም ባህረርጌ አካባቢዎችና የቀድሞ ባህር መውጫ ምጽዋና ሰባ አካባቢዎች ከመሃል ሀገር ቀድሞ ስኳርን ያዘወትሩ ነበር። ነገር ግን ማህበረሰባችን እያደገና ከተሜነት እየተስፋፋ ሲመጣ ስኳር የመጠቀም ባህልና ፍላጎትም እየጨመረ መጣ። ይህንንም ተከትሎ ለመጀመሪያ ጊዜ ስኳር ፋብሪካ በአገር ውስጥ ማቋቋም አስፈላጊነቱን ተረድቶ ፋብሪካ አቋቋመ። ያን የደሽ ድርጅት የሆነው HVA ነበር። በሁለተኛው ዓለም ጦርነት ወቅት በግብርና ንግድ በተለይም በስኳር ምርት ከሚታወቁ ትልልቅ ድርጅቶች መካከል ዋንኛ የሆነው HVA ኢንተርናሽናል በ1878 የተቋቋመ ከመቶ ዓመት በላይ ልምድ ያለው ግዙፍ ዓለም አቀፍ የንግድ ተቋም ነው። በ19ኛው ክፍለ ዘመን መጨረሻ በኢንዶኔዥያና ፊሊፒንስ አካባቢ ባሉት የሸንኮራ እርሻዎቹ በዓለም ቁጥር አንድ የስኳር አምራች ነበር። በሁለተኛው ዓለም ጦርነት ጊዜ ጃፓኖች የደቡብ ምስራቅ ኤዥያ ሀገራትን ለመቆጣጠር በሚያደርጉት እንቅስቃሴና ምዕራባውያን ደግሞ መልሰው ለማጥቃት በሚያደርጉት ፍልሚያ ድርጅቱ የሸንኮራ እርሻውና የስኳር ኢንዱስትሪዎቹ ላይ አደጋ አንዣበበበት። ይባስ ብሎ ጦርነቱም ካበቃ በኋላ በነበረው የነጻው ጮች እንቅስቃሴ ስራውን ማስቀጠል የማይችልበት ደረጃ ላይ ደረሰ። ለዚህም መፍትሄ ሲያፈላልግ በመድር ወገብ አካባቢ የሚገኙ አፍሪካ ግዛቶችን ማለትም ከኢንዶኔዥያና ፊሊፒንስ ጋር ተቀራራቢ የአየር ንብረት ያላቸውን ሀገራት ለቀጣዩ ስራው ማስጠናት ጀመረ። በጥናቱ መሰረት ኢትዮጵያ ምቹ መዳረሻው እንደምትሆን ስላረጋገጠ ሁሉ ሳይደር የቀዳማዊ ኃይለ ሥላሴን ይሁንታ አግኝቶ ወደ ስራ ለመግባት እንቅስቃሴ ጀመረ። እድል ቀንቶትም በ1951 ዓመተ ምህረት ከኢትዮጵያ መንግስት ጋር በሽርክና የስኳር ልማት ለማካሄድ ስምምነት ላይ ተደረሰ። በወቅቱ ለሸንኮራ እርሻ ተመራጭ የነበረው ስፍራ ደግሞ ከአዲስ አበባ 110 ኪሎ ሜትር ርቀት ላይ የምትገኘው የወንጂ ከተማ ነበረች። ወንጂ ከአዳማ ጠገብ የምትገኝ አነስተኛ የገበሬ መንደር ነበረችና ለአዋሽ ወንዝ አዋሳኝ እንዲሁም ሜዳማ መልካ ምድራዊ አቀማመጧ ለሸንኮራ ምርት ምቹ ያደርጋታል። HVM ይህን ተመራጭ ስፍራ በሸንኮራ በመሸፈን በ1954 የመጀመሪያውን ስኳር ማምረት ቻለ። ኢትዮጵያም በወንዟና ሸንኮራዋ ያመረተችውን የራሷን ስኳር ቀመሰች። ወንጂ ስኳር ፋብሪካም በሀገራችን የመጀመሪያው ጣፋጭ ድርጅት በመሆን በንጉሱ ተመርቆ ስራ ጀመረ። ወንጂም ስራ ሲጀምር የተተከለው ፋብሪካ ሙሉ በሙሉ በሚባል ደረጃ HVA በደቡብ ምስራቅ ኤዥያ ሀገራት ሲጠቀምባቸው የነበሩ ማሽኖች ተነቅለውና በመርከብ ህንድ ውቅያኖስን አቋርጠው የመጡ ናቸው። በወንጂ ስኳር ፋብሪካ የተጀመረው የስኳር ኢንዱስትሪ በተጨማሪ ወንጂ ሸዋ፣ መታሃራ፣ ፍንጫዋ እያለ ዛሬ ከ65 ዓመት በኋላ የኢትዮጵያ ስኳር ኮርፖሬሽን ከ10 በላይ ፋብሪካዎችን ያስተዳድራል። ስኳር ለአብዛኛው ኢትዮጵያዊ የዕለት ፍጆታ ስላልነበረ የመጀመሪያው ፋብሪካ ከተቋቋመ በኋላ ስኳርን የአገሬው ሰው እንዲጠቀምበት ትልቅ የማነሳሳት ስራ ያስፈልግ ነበር። ይህንንም ለማድረግ በላንድ ሮቨር መኪና በየገበያው እየተዞረ ለማህበረሰቡ ነጻ የስኳር ቅምሻ ይደረግ ነበር። ሻይና ቡና በስኳር የመጠጣት ባህል እንዲዳብር በየአደባባዩ በነጻ እየተፈላም ለመንገደኛ ይሰጥ ነበር። የዛሬን አርገውና ስኳር ለገዛ ምርቃት መርፌና ሳሙና ይሰጥ እንደነበር ይነገራል። ስኳር እንደ ዞን ያጠነክራል፣ ኃይልና ጉልበት ይሰጣል እየተባለ በየከተማው በትልቅ ማይክሮፎን በሬዲዮም ጭምር ህብረተሰቡ ስኳርን እንዲጠቀም የሚደረገው ቅስቀሳ ቀስ በቀስ ፍሬ ያፈራ መጣ። ስኳር ጣፋጭ ስለሆነ ብዙም የከበደ የማስተዋወቅ ስራ አልጠየቀም ነበር። ፍላጎቱም በፍጥነት በመጨመሩ ሌላ ፋብሪካ ማቋቋም ግድ ሆነ። ይህንንም በመገንዘብ HVA
ከኢትዮጵያ መንግስት ጋር እንደገና ስምምነት በማድረግ በ1962 ሁለተኛውን ስኳር ፋብሪካ ማለትም ወንጂሻዋ ስኳር ፋብሪካን ከነባሩ ፋብሪካ ተገብ ተከለ። በመቀጠልም በ1965 መታራ ስኳር ፋብሪካን አቋቋመ። ሁለቱ ወንጂና ወንጂሻዋ ፋብሪካዎች በ2012 እና በ2013 ስራ እስከሚያቆሙ ድረስ ከግማሽ ምዕተ ዓመት በላይ ሸንኮራን በመፍጨት ስኳር ሲለግሱን ከርመዋል። HVA እስከ ደርግ መምጣት ድረስ ከነዚህ ቀደምት ፋብሪካዎች ከ7000 ሄክታር በላይ ሸንኮራ በማልማት እስከ 75000 ቶን ስኳር ያመርት ነበር። በ1975 ደርግ ወደ ስልጣን ሲመጣ መንግስት የስኳር ልማትን ሙሉ በሙሉ በኢትዮጵያ መንግስት እንዲተዳደር አደረገ። HVA ገሸሽ በመደረጉና የግል ሀብትን የሚያበረታታ ፖሊሲ ያለመኖሩን ሲረዳ ኢትዮጵያን ለቆ ለመውጣት ተገደደ። ስኳር ፋብሪካዎች በሚፈልጉት የሰው ኃይልና ሰፋፊ ሸንኮራ እርሻ ምክንያት በቀላሉ ለመገንባትና ለማስተዳደር ፈታኝ ናቸው። ፋብሪካዎቹ የሚገነቡባቸው አካባቢዎች በጊዜ ሂደት የከተማ ባህሪን የሚኖራቸው ስለሆነም አንድ ስኳር ፋብሪካ ለማቋቋም ፋብሪካውን ብቻ ሳይሆን የአካባቢውንም ማህበረሰብ ያሳተፈቅድ ነው የሚዘጋጀው። ስኳር ፋብሪካዎች ሲገነቡ የራሳቸው የመስኖ ስርዓት፣ የኤሌክትሪክ ማመንጫ፣ ተረፈ ምርት ማቀናበሪያ፣ የመንገድ ግንባታ፣ የሰራተኞች መንደር፣ የጤናና መሰል ማህበራዊ አገልግሎት መስጫ ተቋማትን ያካትታሉ። እንደወንጂና መታራ የመሰሉ አንጋፋ ፋብሪካዎች ለሀገራችን ትልቅ የመስኖ ግንባታና የማስተዳደር ልምድን አስተምረዋል። ደስታ ከረሚላና የወንጂ ኖራ ፋብሪካ የወንጂ ስኳር ኢንዱስትሪ ትሩፋቶች ናቸው። በዘመናዊ መልክ እንደ አዲስ የተገነባው ወንጂ ስኳር ፋብሪካ በ2013 ስራ የጀመረ ሲሆን ቀድሞ ከነበረበት ወንጂ ከተማ ወደ አርሲ ዞን ዶዶታ ወረዳ ተዘዋውሮ አሁን ላይ በቀን እስከ 12000 ቶን ሸንኮራ በመፍጨት በአመት ከ170000 ቶን በላይ ስኳር የማምረት አቅም አለው። ይህ ዘመናዊ ስኳር ፋብሪካ የራሱን ሸንኮራ ገለባ በማቃጠል 30 ሜጋዋት ኤሌክትሪክ ያመነጫል። ይህ ሲሆንም ፋብሪካው ለራሱ ፍጆታ 9 ሜጋዋት ብቻ በመጠቀም ቀሪውን 21 ሜጋዋት ኃይል ደግሞ ለብሔራዊ ኃይል ቋት ይልካል። በተጨማሪም 12000 ሜትር ኪዩብ ኢታኖል ከተረፈ ምርቱ ያመርታል። ኢታኖል ለተለያዩ ኢንዱስትሪዎች እንደ ግብአት የሚያገለግል ሲሆን በአገራችን ደግሞ ከቤንዚን ጋር እየተቀላቀለ ለትራንስፖርት ዘርፉ ወሳኝ ግብአት ሆኗል። ዛሬ ላይ ስኳር በልመና የሚሸጥ ሳይሆን የመሰረታዊ ፍላጎት ሸቀጥና ወሳኝ የኢንዱስትሪ ግብአት ነው። ሁሉም የማህበረሰባችን ክፍል በመላው ሀገራችን በሚባል ደረጃ በየቀኑ በሻይና በቡና ስኳርን ይጠቀማል። ከነባሮቹ ፋብሪካዎች በተጨማሪም የፊንጫ ስኳር ፋብሪካ በ1998 በሆሮ ጉድሮ ዞን ፊንጫ ወንዝን ተንተርሶ ተመሰረተ። በ21 ሺህ ሄክታር ላይ በተንጣለለው የሸንኮራ ማሳ 270000 ቶን በላይ ስኳር በአመት የማምረት አቅም አለው። በተጨማሪም 20 ሚሊዮን ሊትር ኢታኖል እንደ ተረፈ ምርት ያመርታል። የሸንኮራውን ገለባና ጭማቂ ተረፈ ምርትን በማቃጠል የሚያመነጨውን 30 ሜጋዋት ኤሌክትሪክ ኃይል ደግሞ ፋብሪካውና የአካባቢው ነዋሪ ተጠቅሞበት የተረፈውን 11 ሜጋዋት ኃይል ወደ ብሔራዊ ኃይል ቋት ያስገባል። ከወንጂ መታራና ፊንጫ በመቀጠል የአርጆ ዴዴሳ ስኳር ፋብሪካ በቅደም ተከተል ይመጣል። በአሁኑ ሰዓት አርጆ ዴዴሳ ፋብሪካ በቀን ከ12000 ቶን በላይ አገዳ የመፍጨት አቅም አለው። በመቀጠል ደግሞ ተንደወይ ስኳር ልማት ይመጣል። ይህ ፕሮጀክት ደግሞ በአፋር ክልል የሚገኝ ግዙፍ የስኳር ፕሮጀክት ሲሆን 13000 ቶን ሸንኮራ በቀን በመፍጨት 300000 ቶን ስኳር በአመት እንዲያመርት ታስቦ ነበር የተቋቋመው። ይህ ፋብሪካ ብዙ ውጣ ውረዶችን ያለፈ በሙስናና ብልሹ አሰራር የተፈተነ ፕሮጀክት ነበር። ከብዙ አመት መዘግየትና ትግል በኋላ በቅርቡ ስራ ቢጀምርም ያቅሙን ያህል እያመረተ አይገኝም። የስኳር ልማት ካለው ሀገራዊ ፋይዳ አንጻር ብዙም የሚያኮራ ውጤት ባይገኝበትም እንደ ሀገር ቁልፍ የሚባል ኢንዱስትሪ ነው። የዜጎችን መሰረታዊ ፍላጎት ከማሟላት አልፎ ለተለያዩ ኢንዱስትሪዎች ግብዓት ነው። ከሚሊኒየም በኋላ በእድገትና ትራንስፎርሜሽን እቅድ ውስጥ ተይዘው ከብዙ መንጓተትና ብክነት በኋላ ወደ ስራ የገቡት ፋብሪካዎች ቢጠናቀቁና በሙሉ አቅማቸው ቢያመርቱ የሀገራችንን ፍላጎት ከመሸፈን አልፎ እንደ ቡናችን ከፍተኛ ውጭ ምንዛሬ ባስገቡልን ነበር። ለንጽጽር ሜክሲኮ በ670 ሄክታር የሸንኮራ ማሳ ከ400 ሚሊዮን ዶላር በላይ ስኳርን ለዓለም ገበያ በማቅረብ አግኝታለች። በሀገራችን ኢትዮጵያ ለስኳር ልማት ተስማሚ የሆነ ከ1.3 ሚሊዮን ሄክታር በላይ ምቹ መሬት ቢኖረንም ጽድቁ ቀርቶብን በቅጡ እንኳን የሀገራችንን ፍላጎት ማሟላት አልቻለም። በአሁን ሰዓት ስኳር እያመረቱ ያሉ ድርጅቶች ሁሉም በመንግስት ይዞታ ስር የሚገኙ ናቸው። አንድም ወደ ስራ የገባ የግል ስኳር ፋብሪካ የለም። የሀገራችን ዓመታዊ የስኳር ፍጆታ 11 ሚሊዮን ኩንታል ደርሷል። በሀገር ውስጥ ምርት የሚሸፈነው ምን ያህል እንደሆነ ግልጽ ባይሆንም ከ4 ሚሊዮን ቶን በልጦ አያውቅም። ቀሪው ፍላጎት በከፍተኛ ውጭ ምንዛሬ ወደ ሀገር የሚገባ ቢሆንም እርሱም የዜጎችን ፍላጎት ሙሉ በሙሉ የሚሸፍን አይደለም። በዚህም የተነሳ የስኳር ዋጋ መናር፣ ከፍተኛ አቅርቦትና የስርጭት እጥረት ስኳርን እንደ ዋና ግብዓት ለሚጠቀሙ ኢንዱስትሪዎችም ለስራቸው መስተጓጎል የተለመደ ምክንያት ሆኗል። የስኳር ልማት ለሀገራችን ብዙ ትሩፋትና ስትራቴጂክ ጠቀሜታ ቢኖረውም ብዙ ውጣ ውረዶችን አልፎ እዚህ ደርሷል። በስኳር ልማት ስም በቀድሞ መንግስት ሀገሪቷ ብዙ ቢሊዮን ብሮች ተመዝብራለች።
በሜቴክ የተጀመሩና ባክኖ የቀሩ ብዙ የስኳር ልማቶች እስካሁን አገግመው ወዳቸውን እንኳን መክፈል አልቻሉ። በእነዚህና ተያያዥ ምክንያቶች አብዛኛውን ሜቴክ ጀምሯቸው የነበሩት የስኳር ልማቶች ወደ ግል ለማዘዋወር መንግስት አቅጣጫ አስቀምጧል። ኦሞኩራስ 1 2 3 እና 5 ተንዳሁ ከሰምና ጣና በለስ ለጫረታ የቀረቡ ግዙፍ ፋብሪካዎች ናቸው። ስኳር ለሀገራችን በረከትም ፈተናም ሆኖ ቆይቷል። ስለ ስኳር ጉዳይ ያላነሳነው ነጥብ ካለ ከስር ጻፉልን። በሚቀጥሉት ስሮቻችን ለመዳሰስ እንሞክራለን። የነገሰው ይበለን።